በደቡብ ሊባኖስ በተካሄደ እግረኛ ውጊያ በአራት ቀናት ውስጥ 250 የሂዝቦላህ ታጣቂዎችን መግደሉን የእስራኤል የመከላከያ ሰራዊት አስታወቀ። ሂዝቦላህ በበኩሉ በደቡብ ሊባኖስ የእስራኤል ወታደሮችን በአዳፍኔ መምታቱን ገልጿል። እስራኤል በካሄደችው የአየር ድብደባ ከሊባኖስ ወደ ሶሪያ የሚወስደው ዋና መንገድ መቋረጡን ታውቋል። ጦርነቱን ሸሽተው ወደ ሶሪያ የሚሰደዱ ሊባኖሳውያን በእግራቸው ለመሄድ መገደዳቸውን ታውግስት ወደ 180 የሚሆኑ ዜጎችን በልዩ በረራ ማስወጣቱን አስታውቋል። የጣሊያን ውጭ ጉዳይ ሚኒስቴር ባወጣው መግለጫ የመጀመሪያ ዙር ዜጎችን የማስወጣት ስራ የኢራን መንፈሳዊ መሪ አያቶላህ ሐመኒ ኢራን የያዘችውን እስራኤልን ጠላት አድርጎ የማይት ፖሊሲ እንደምትቀጥልበት ነገር ግን ጥንቃቄ ተሞላበት እርምጃ እንደምትወስድ ገለጹ። ሐመኒ ዛሬ በተራን ለጅማ ሰላት ለተሰበሰቡ ምእመናን ባስተላለፉት መልእክት ጽዮናዊት ያሏትን እስራኤል የሚገባትን ትንሹ ቅጣት አግኝታለች ሲሉም ተደምጧል። እርምጃው ህጋዊና ምክንያታዊ መሆኑን በማከል የሊባኖስና ፍልስጤም ኃይሎች ወንጀለኛ ካሏቸው የእስራኤል ራሳቸውን የመከላከል መብት እንዳላቸው የገለጹት አያቶላህ ሐመኒ ዓለም አቀፍ ተቋማትና ኃይሎች ይህንን ጥያቄ ውስጥ መክተት የለባቸውም ብለዋል። ባለፈው ማክሰኞ ጽዮናዊት ላሏት እስራኤል ትንሹ ቅጣት ሰጥተናታል ያሉት መንፈሳዊ መሪው እስራኤል ያየር ጥቃት የተገደሉት የሂዝቦላህ መሪ ሐሰን ናስረላህ ጊዜያዊ በሆነ የመቃብር ቦታ በሚስጥር መቀበራቸውን ሂዝቦላህ አስታወቀም። ጀርመን ፖሊስ ሂዝቦላህ በእስራኤል ላይ ጥቃት የፈጸመበት አንደኛ ዓመት ምክንያት በማድረግ በጀርመን ረብሻ ሊፈጠር ይችላል የሚል ስጋት እንዳለው አስታወቀም። የጀርመን ፖሊስ ሩሲያ በመትቆጣጣረው የዛፓሮጂያ ግዛት የኒውክሌር ጣቢያ የደህንነት ኃላፊ በኪየቭ በተጠመደ የመኪና ቦምብ ተገደሉ። የደህንነት ኃላፊው ሞት በሁለቱም ሀገራት ተረጋግጧል። በጀርመን የፍራንክፈርት አየር ማረፊያ በገጠመው ቴክኒካዊ እክል 60 በረራዎች ተሰረዙ። ቴክኒካዊ ችግር ያጋጠመው በደቡብ ሊባኖስ በተካሄደ እግረኛ ውጊያ በአራት ቀናት ውስጥ 250 የሂዝቦላህ ታጣቂዎችን መግደሉን የእስራኤል የመከላከያ ሰራዊት አስታወቀ። ሂዝቦላህ በበኩሉ በደቡብ ሊባኖስ የእስራኤል ወታደሮችን በአዳፍኔ መምታቱን ገልጿል። የኢራን መንፈሳዊ መሪ አያቶላህ ሐመኒ ባለፈው ማክሰኞ ጽዮናዊት ላሏት እስራኤል ትንሹን ቅጣት ሰጥተናታል አስፈላጊ ከሆነ ወደፊትም እንደግመዋለን ሲሉ ዛቱ። ሐመኒ በቴህራን ለጅማ ሰላት ለተሰበሰቡ ምእመናን ባስተላለፉት መልእክት ሀገራቸው በእስራኤል ላይ የምትከተለው የጠላትነት ፖሊሲ እንደምትቀጥልበት አረጋግጠዋል። በእስራኤል ያየር ጥቃት የተገደሉት የሂዝቦላህ መሪ ሐሰን ናስረላህ ጊዜያዊ በሆነ የመቃብር ቦታ በሚስጥር መቀበራቸውን ሂዝቦላህ አስታወቀ። የቀብር ስነ ስርዓቱ በሚስጥራዊ ቦታና በሚስጥር የተካሄደው እስራኤል ቀባሪዎችንና መቃብሩን ኢላማ ልታደርግ ትችላለች በሚል ስጋት ነው። የጀርመን ፖሊስ ሂዝቦላህ በእስራኤል ላይ ጥቃት የፈጸመበት አንደኛ ዓመት ምክንያት በማድረግ በጀርመን ረብሻ ሊፈጠር ይችላል የሚል ስጋት እንዳለው አስታወቀ።